ጠና ይስጥልን ተመልካቾቻችን ይህ የኢሳት ዕለታዊ የተሰኘው መሰናዷችን ነው በዛሬው የኢሳት ዕለታዊ የምንዳስሰው በዚህ ወር ከወሩም በአጋማሹ በጥቅምት 15 ቀን የሚከበረውን የመከላከያ ሰራዊት ቀን በተመለከተ ኢትዮጵያ መቼ ጀመረች ይሄንን በዓል ማክበር ደግሞስ የኢትዮጵያ መከላከያ ሰራዊት ጅማሮ ምን ይመስል ነበር የሚለውን ወደ መለስ ብለን በመንግስታት በመጡና በሄዱ ቁጥር የመከላከያ ሰራዊት ምን አይነት ቁመና ሊኖረው ይገባል ከመጣው መንግስት ጋር የሚመጣ ከሄደው መንግስት ጋር የሚሄድ መሆን የለበትም ለአገር ለዋላዊነትና ለአገር ዳር ድንበር መጠበቅ ብቻ ታማኝ ሆኖ ለሰንደቁ አገልጋይ ይሆናል የሚሉ አስተያየት ሰጫዎችም ስላሉ ለዚህ ማሳያም ደግሞ ከዚያድባሬ ጦርነት ጊዜ አንስቶ ኢትዮጵያን ብለው ለኢትዮጵያ ደማቸውንና አጥንታቸውን የከሰከሱ የኢትዮጵያ ወታደሮች የኢትዮጵያ መንግስት በወያኔ መሸነፍን ተከትሎ እንዲበተን ተደርጓል እንግዲህ ይሄ ጥሩ ማሳያ ነው ለዛውም ጦሩ ሲበተን እንዲህ በዛ አይደለም ለምስራቅ አፍሪካ መመኪያ ይሆናል የተባለ ግዙፍ ጦር ነበር በወቅቱ ግን ሲበተን የሆነው የነፍስ ወከፍ መሳሪያ እስከ ቡድን መሳሪያ ድረስ ታጥቆ አንድ ኩባያ ውሃ ለመጠጣት እጁን ለልመና ለመዘርጋት በቃ ወታደር ነበር በያዘው መሳሪያ የፈለገውን ማድረግ ሲችል ግን በጨዋነቱ ለዓለም አግራሞትን የፈጠረ ወታደር ነበርና ወታደር ማለት አገር ጠባቂ ዘላቂነት ያለው ቀደመ ሲል መግለጽ እንደሞከርኩት ከመጣው ጋር የሚመጣ ከሄዶ ጋር የሚሄድ ሳይሆን እንደ ተቋም አሁን በተለይ መጋቢት 2010 ወዲህ በመከላከያ ተቋም ላይ እየተሰራ ያለው ተቋም ገለልተኛ እንዲሆን እየተደረገ ያለው ሙከራ በእጅጉ የሚያስደስታቸው መሆኑን አብዛኞቹ ሰዎች ይናገራሉ ለዚህ ማሳያ ሆኑኛል ካልኳቸውና በቀድሞ የኢትዮጵያ መንግስትም ከፍተኛ መኮንን ከነበሩት አንድ እንግዳ ጋብዣ ያለው እንግዳዬ ሻለቃ ታመነ አባቴ ይባላሉ እንኳን ደና መጡ በመግቢያ ላይ እንዳልኩት ዘንድሮ ግንቦት 15 ቀን ለ116ኛ ጊዜ የኢትዮጵያ መከላከያ ሰራዊት ቀን ይከበራል እንግዲህ ያለፈው ካልተዘከረ አሁን ያለው ካልተመሰገነ ቀጣይ ወታደር ሊሆነን የሚችል ትውልድ ማግኘት አንችልም እና ጀግናን ማመስገንም ጀግናን መፍጠር ነው እስኪ ከዚህ ጋር በሙያዊ ትንታኔ እንጀምር ወታደር ማለት ለአንድ ሀገር ምን ማለት ነው ኢዮቤ ከመነሻ አንተም በዝርዝር እንዳስቀመጥከው ወታደር ማለት ለአንድ ሀገር አይን ጆሮ ልብ ሁለንተናዊ ማለት ነው ከማንም በፊት ለሀገሩ የሚሞት ከማንም በፊት ለሀገሩ የሚቆስል ከማንም በፊት እናንተ ተኙ ከእግዚአብሔር በታች እኔ አለኋችሁ ብሎ ህዝቡንና አገሩን በአለኝታይነት የሚያገለግል ማለት ነው ሰራዊት ማለት ይሄ ሰራዊት ቅድም አንተም እንዳልከው ከመጣው ጋር የሚመጣ ከሄደው ጋር የሚሄድ ሳይሆን የኢትዮጵያ ህዝብ ሰራዊት ነው ያለ ስላሴ ወይም ወታደራዊ መንግስት ወይም የህወሀት ወይም አሁን ያለው እኛ የኢትዮጵያ ህዝብ ተቀጣሪዎች ነን ወደ ውትድርና ስንገባ አምነን የፌዴራል መንግስት ሲሉኝ ምናልባት አንሸፎ የሚረዳ ሰው እንዳይኖር የፌዴራል መንግስት ማለት የፓርቲው ማለት አሁን ያለው የብልጽግና መንግስት ጨምሮ ያለው ወታደር ለዛ ላለው ስርዓት የሚወግን ሳይሆን ለህገ መንግስቱ የሚወግን የህዝቡን አንድነት የሀገሩን አንድነት የሚጠብቅ እንጂ ከውጭ እንደሚወራውና እንደምንሰማው ለጥቅም ሲባል በጥቅም ተይዞ የማየውን ትእዛዝ እየተቀበለ የሚፈጽም አይነት ሰራዊት ኢትዮጵያ ውስጥ በፊትም አልነበረም ወደፊት ይኖራል ብ ዓላም የአንድ ሀገር ወታደር ማለት መንግስት በመጣ በሄደ በፈረሰ በተገነባ ቁጥር የሚገነባ የሚፈርሱ ሳይሆን በሰራዊት ውስጥ ወንጀል የፈጸመ ካለ እንደ ወንጀሉ ለፍርድ ቀርቦ የሚቀጣበት ሌላው ደግሞ ለሀገሩ በቀባው ቃል ኪዳንና ሰንደቅ አላሙን አቅፎ አልቅሶ በገባው ቃል መሰረት ለሀገሩና ለህዝቡ ማገልገል ያለበት ሰራዊት ማለት ነው ስለዚህ ይህንን ሰራዊት ማንም በፈለገ ሰዓት የሚበትነው ማንም በፈለገ ሰዓት የሚሰበስበው አይደለም ይሄ በአፍሪካም በአለምም ታይቶ የማይታወቅ ህወሀት የፈጸመው ወንጀል ነው ዛሬም ነገም ወደፊትም የሚያስጠይቀው ነው የአንድን አገር የሰለጠነ መለዮ ለባሽ መበተን ማለት ምን ማለት ነው በእርግጥ የእነሱ የመቶ ዓመት የቤት ስራ ስላላቸው ሊያደርጉት ይችላሉ በህግ አግባብ ግን ሊሆን አይገባም የህዝብ ሰራዊት ነው እነሱ እንደሚሉት የደርግ ሰራዊት አይደለም ደርግ ሀያ ሰው ነው እኛ የኢትዮጵያ ሰራዊት ነን የኢትዮጵያን ሰራዊት ደግሞ አንድ ጉልበተኛ ብድግ ብሎ የመበተን አቅምን ስልጣንም የለውም ከአቅምና ከስልጣን ውጭ ሄዶ ያደረገው ነገር ስለሆነ ነገም ከነጎዳያም ህጋዊ አግባብ ሲኖር ከተጠያቂነት የሚያድን ነገር አይደለም እንግዲህ አሁን ዘንድሮ ሊከበር የታሰበው የመከላከያ ሰራዊት ቀን 116ኛውን ይሄ ማለት በ 90 ዓመተ ምህረት እንደ በፊታውራሪ ሀብተ ጊዮርጊስ ጅነግዲ የጦር ሚኒስትር ተብለው ሲሰየሙ እንደ ተቋም የተቋቋመበት ቀን መነሻ ማድረግ ነው እና ምናልባት የመከላከያ ሚኒስቴር ወታደራዊ ባለሙያዎች በተለይ በዚህ በታሪክና በቅርስ አሰባሰብ ላይ ጊዜያቸውን እያጠፉ እየደከሙ ያሉ መኮንኖች ወደኋላ ተመልሰው ይህን ታሪክ መመለሳቸውን በተመለከተ ከዛ መጀመራቸውን በተመለከተ እርስ የሚሰጡ ሀሳይት አለ አሁን እንግዲህ በአንድ ወቅት የእነሱ ስብሰባ ላይም ተገኝቻ አንተም እንዳልከው የኢትዮጵያ መከላከያ ኃይል ታሪክ ከንግስት ዘውዲቱ ነው የሚጀምረው የአራዳ ዘበኛ ብሎ ከዛም በኋላ ነው እንደ እያደገ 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 መቶ ቅድም እንዳልከው ዲነግዴጋ ሲደርስ ዘመናዊነትን እንዲይዝ ና በዛው መልክ ከዛን ጊዜ ጀምሮ እንዲቀጥል የተባለበት ይሁንም እንጂ በየጊዜው የመጡ መንግስታት ለምሳሌ በጃንዌ ጊዜ ወታደራዊ ቅርሶች አሉ በወጉም ባይሆን ነበሩ ወታደራዊ መንግስት ወደ ስልጣን ሲመጣ የጃኖሂን ስም ለማጥፋት ስለተፈለገ እንዳለ ቅርሱ ምን ሆነ ጠፋ በወታደራዊ መንግስት ወቅት ደግሞ የተሰበሰቡትን ቅርሶች በሙሉ ህዋ ሲመጣ እንዳላነሳና አውዳ አውድ እሱ ደግሞ ያስቀመጠው ቅርስ የለም አሁን የቅርስ ባል እንደገና ሃሁ ብሎ ከታት ጀምሮ ለእኛም ጥሪ ቀርቦልናል እንደ ቀድሞ ሰራዊት በቅርስ ደረጃ መቀመጥ ይገባዋል የምትሉትን ነገር በሙሉ ከገጠር እስከ ከተማ ባለው የማህበራችሁ ስትራክቸር አስፈላጊም ስብር እንድታደርጉ የሚል እየሞከርንም ነው እኛው ይህን ቅርስ ለማሰባሰብ እና ለመከላከያ ለማቅረብ ማለት ነው ስለዚህ ይሄ አሁነ የጀመረው ቅርስ እንዳልኩ ነገ የፈለገው መንግስት ሲመጣ እንደፈለገ የሚያፈርሰው ሳይሆን በታሪክነት ሊቀመጥ የሚገባው በአፍሪካ ውስጥ እኮ ትልቅ ሙዚየም መሆን የነበረብን እኮ እኛ ነን እኛ ነን የአፍሪካ ፈርጥ የአፍሪካ ፈርቀዳጅ እኛ ለነፃነት ሳይሆን የተዋጋ ነው ጦርነት ነው የተዋጋ ነው ለነፃነት የተዋጉት ነፃ ለመውጣት ነው እኛ በቅኝ ግዛት ስር አልነበርንም ስላልነበርን ውጊያ እንጂ የተዋጋ ነው ከጣሊያን ጋራ ከጣሊያን ነፃ ለመውጣት አደለም እኛ እኛ ነው ውጊያና በኤሮፕ ይፈራ የነበረውን ኃይል ስንመታ የአፍሪካ ሀገር በሙሉ ተነቃነቀ የዘንድ ኢትዮጵያ ቀንዲሉና አንዳንዱ እንደ አማካሪም እንደ አይዞባሂም ከፍተኛው የሚነት ስጫው ስለነበረ ለአፍሪካ የመጀመሪያዎቹ ፈርቀዳጅ ሻማዎች ነበርን። በዚህ ምክንያት ሊኖረን የሚገባ ወታደራዊ ሙዚየም ዛሬ ሀሁ ብሎ የሚጀምር ሳይሆን በዓለም ለትምህርት የሚጎበኝ ሙዚየም ሊኖረን ይገባ ነበር ይሄ ያልሆነው እንግዲህ በየወቅቱ የሚቀያየሩ መንግስታት የኔ ይበልጣል አይነት ስሜት ስላላቸው የሀገር ስሜት አይደለም የኔ ይበልጣል ስሜት ስላላቸው አንዱ ያንዱን አንዱ ያንዱን እያፈረሰ እየመጣ ዛሬ ላይ ደረሰ እንጂ ጥሩውን ወስደህ መጥፎውን ብትሆ ጥሩ ወስደህ መጥፎውን ብትሆ ዛሬ ለዚህ ቅርስ አሰባሰብ እርሾ የሚሆኑ ነገሮች ሊገኙ ይችሉ ነበረ ነገር ግን የፉክክር ቤት ሳይዘጋ ያድራል እንዲሉ በነዚህ መንግስታት መፎካከር ምንም አይነት ቅርስ እንዳይኖር አድርገውታል ከ1900 ዓ.ም በፊትም ለምሳሌ በ1889 የነበረው የአድዋ ጦርነት ጊዜ ሚኒሊክ ንጉስ ሚኒሊክ ምንድን ነው ያደረጉት ወራይሉ ተጠብቀኝ ለነፃነቱና እንዴት ተደፈርኩ ብሎ ተነቃነቀው ህዝብም ራሱን የሚደብቅበት ሳይሆን ነጭ ለብሶ ነው የወጣው አደባባ የሚለብሰው ልብስ በሸማ ሳይሆን የወታደራዊ ዩኒፎርም ወታደር መሆኑን የሚያስረዳ እንደ ተቋም ደግሞ በጥሪ ሳይሆን በተቋም ደረጃ እንዲዘጋጅ ተብሎ ተመሰረተበት ጊዜ ጀምሮ እስካሁን ድረስ በመደዳው ሲከበር አልቆይ መሀል ላይ መንገራገጫዎች ነበሩ እና ምናልባትም የራሱ ታሪካዊ ዳራ ሊኖረው ይችላል ግን ለምን ይመስለታል እርሱ እንግዲህ ቅድም እንዳልኩ ይሄ የመከላከያ እለት መከበር አንዴ ብቅ አንዴ ልም የሚለው በወቅቱ ስልጣን ላይ መንግስታት ፍላጎት ነው ፍላጎት ባይሆን ኖሮ ታሪክ ቢሆን ኖሮ ብሎች መሄድ አለበት በቅብብሎች መሄድ አለበት የፈለገው የሚያከብረው ያልፈለገው የሚጠላው የሚቶ መሆን አልነበረበት ልክ አንተ እንዳነሳኸው አደዋ ላይ አያቶቻችን ነጭ በነጭ ለብሰው ሰርግ ቤት የሚሄዱ በሚመስል መልኩ በባዶ እግራቸው የራሳቸውን ስንቅ ሸክፈው ከየትኛውም አራት ማዘን ወረይኑ ከተጠብቀኝ ወየል ብሎ በማርያም ገዝቶ የጠሩት ምን ያ ሁሉ ሆ ብሎ መጥቶ እንዳየኸው ታንክ የታጠቀን ፕሌን የታጠቀን መርፍ የታጠቀን በጋሻና በጦር መክቶ በደንቡር አንድ በንድ በሚተኩስ መሳሪያ ተሟክቶ ድል ያበቃ ያንን የአድዋን በዓል እንኳ በቅርስነትና በወጉ እያከበር ነው ነው ወይ ያ ቢሆን ኖሮ እኮ የአድዋን ቅርስ በስራ ሰንደን አስቀምጠን ህዝብ እንዲያየው ብናደረግ የሚቀጥለው ሰራዊት ደግሞ ዘመናዊ የሆነ ሲመጣ ቅርሱም አብሮ ይቀመጣል ታሪኩም አብሮ ይዘገባል ቅድም አንተ ጊዜ ነው እንግዲህ ጀግና የፈጠረው ጀግና የሚያመጣው አድዋ ላይ የተፈጠረ ጀግና በሶማሊያ እንዲፈጠር በሶማሊያ የተፈጠረው በሰሜን እንዲፈጠር ለማድረግ ይሄን ታሪክ ማቆየት ያስፈልግ ነበረ ተማሪዎች ዶ ሲጎበኙ እዮማን ነው እዮም በምስራቅ ጦር ግንባር እንዲእንዲ ያደረገ ጀግና ነው ማስታወሻ ማሳፊያ ይዛሉ ይሄ ማ ይሄ ደግሞ እንዲ አድርጎ የሰሩ ናቸው ሂስትሪ አወቀ ማለት ነው ይህን ሂስትሪ ደግሞ ሰንደ በፕሮግራም ከትምህርት ሚኒስቴር ጋር በመነጋገር ተማሪ እንዲያውቀው ታሪኩን አድዋ ላይ ምን ተሰራ ሶማሊያ ላይ ምን ተሰራ ከሶማሊያ በፊት ጉንዲት አለ ሌሎች የውጊያ ቀጠናዎች አሉ በነዚህ ቦታዎች ላይ ምን ተሰራ የሚለውን ሂስትሪ እንዲያውቁ መንገድ ይከፍት ነበረ ነገር ግን ያ ተሰንዶ ባለመቀመጡእና በነገስታቱ ፍላጎት ወደ ስልጣን በመጡ ኃይሎች ፍላጎት ብቻ የሚመራ ስለሆነ የዚህ መከላከያ እለት አንዴ ሲከበር አንዴ ሲጠፋ አንዴ ሲከበር ዛሬ ላይ ደርሱ እንደ ምናልባት ለአዲሱ ትውልድ ግልጽ ለማድረግ እንዳሉት የመሪዎች ፍላጎት ሊሆን ይችላል በአሉን በተከታታይ እንግዲህ መከላከያ ሰራዊት የአገር ሰራዊት ነው ግን የፖለቲከኞቹ የፖለቲካ አስተዳደር ያዙ ሰዎች ናቸው እንዲከበር እንዳይከበር ሲያደርጉ የነበረው የሚለውን ሀሳብ መውሰድ ይቻላል የአድዋው ጦርነት በአሜሪካን የውትድርና ትምህርት ቤት ውስጥ እንዴት ተደርጎ ስትራቴጂ ምን ይመስል ነበር ስንት ቀን ፈጀ ማንን አዞ ነው የተጌጣዊቱ ሚና ምን ነበር ጦር አዝማቾቹ ሚናምን ነበር በሚል ተከፋፍሎ የጦር ትምህርት ቤቶች ማስተማሪያ ማንዋል ሆኗል እኛ አገር ግን የመከላከያን ቀን ለማክበር ከ1987 ጀመርኩ ነበር ያለው የነበረው ህወሀትና እስኪ ፈገግታውም ሌላ ነገር ሊነግሩኝ ያሰብ ይመስለኛል ሲቀጥሉ በዚ አላቋር እንደው በጣም የሚያሳዝንህ ሁልጊዜ ታሪክን ለማዛባት ስትነሳ የሚቀበለኝ ሰው አምኖ ይቀበለኛል ወይ ማሰብ አለብ ለመሆኛ አደለምት ነግረኩ ለኢትዮጵያዊ ነው የምትነግረው አገሩን ለሚያቅ አገሩ ሲነካ ለማይፈልግ አገሩ ሲደፈር ደራፍ ብሎ ለሚነሳ ህዝብ ነው የምትነግረው እኔ እስር ቤት የውሃት የኢትዮጵያ እድሜ መቶ ዓመት ነው ብሎ እኮ አስተማረኝ ከት ብዬ በቁጭ በል ስሉ ወደ እስር ቤቴ ከትም ከክላሱ ማለት ነው እንዴት አድጌ ነው አንድ ሰራዊት አገር ለአገር የደማው የቆሰልኩ ኢትዮጵያ ድሜ መቶ አመት ነች ትናንት ከጫካ ይመጣና በትክክልም ኢትዮጵያ የማያረጋግጥ ሰው ሲለኝ እንዴት ነው ቁጭ የማዳምጠው እንዴት ተደርጎ ለምን ጀርባዬ በጥቂት አይበሳሳም በዛን ሰዓት ለምን አይበሳሳም ስለዚህ ሁልጊዜ አንድን ታሪክ ስታቀርብ ለማን ነው የማቀርበው ትክክለኛ ታሪክ ነው ወይ ለምጠየቀው ጥያቄ ትክክለኛ መልስ መስጠት ችላለሁ ወይ ብለህ ማፍሰልሰል ማውጣት ማውረድ ያስፈልጋል እንጂ ባለመሰሉ ካድሬዎቹ ህወሀት የመቶ ዓመት ነው ብለ አስተምር ማለት እምነት ኢትዮጵያ መቶ ዓመት ከሆናት እነሱ ስንት ዓመታቸው ነው እና ቦይ ስባት ስንት ዓመታቸው ነው ብናሰላ ይህን እንኳ ግምት ውስጥ ያላስገቡ ሰዎች ስለሆነ ኢትዮጵያን አውርደው ነበር የሚያወት እንደው አያይዘው እንዲመልሱልኝ ነው ምናልባት የውትድርና የሰራዊቱን ታሪክ እነሱ ከገቡበት ከ83 በዛ ቻርተሩ የሽግር ቻርተሩ ስለነበር ህገ መንግስት ጸደቀ ብሎ ካሰቡበት ከ87 ለመነሳት ፈልገው ሊሆን ይችላል የመቶ ዓመቱም አመቱም ታሪክ የፋሺስቶችን ያላለቀ ቤት ስራ ለማስጨረስ የታቀደው እቅድ አካል ነው ተብሎ በብዙዎች ይነገራል ግን መንግስታት መጡ ሄዱ የፖለቲካውን አስተዳደር አስተዳደሩ የሆነ ተርም ላይ የሆነ ዘመን ድረስ ከዛ በኋላ ግን ሰራዊቱ ይቀጥላል አዲስ ምልምል ይመጣል ይቀጥላል ጡረታ የወጣው የተሰዋው የቀድሞ የሚለውን ስም እያገኘ ይሄዳል ከአድዋው ጦርነት ለፋሽስት እጅ አንሰጥም ኢትዮጵያዊ ክንዳችን ይህ ነው ብሎ ኢትዮጵያዊ ካሳየ ካስመሰከረ በኋላ ግን የዱላ ቅብብሎች አይደለም በተለይ ከ1900 ዓ ም ጥቅምት 15 ቀን የጦር ሚኒስቴር ከተቋቋመ ጀምሮ እንደ ወታደር ያለው የሰራዊት አባል ለጃንሆ ሰጠ ጃንዌ በክብር ዘበኛም በምድር ጦርም ተከፋፍሎ በማሰልጠን በአየር ኃይልም በባህር ኃይልም እያለም በኋላ ደግሞ ደርግ ወታደራዊ መንግስት ሲመጣ እስኪ ዱላውን መንጠቅ የቻለ ጉልበታም አካል እስኪነጥቅ ድረስ ዱላ ቅብብሎች አይደለም ወይ እንዲህ ሀሳ አደለም ወይ መቀጠል ያለባት አስተያየት የልክ ነው እውነት ነው አንደኛ የአንድ ሀገር ሰራዊት ማለት ልክ አንተ እንዳነሳኸው በዱላ ቅብብል እየተሸጋገረ የተሸጋገረ እስከ ጡረታ መውጫው ድረስ አስፈላጊ ነው ከተገኘኮ ለዛ ቦታ አስፈላጊ ነው ከተባለ ጡረታ ይራዘማል መበተኑም ቶ ቦታ ጡረታ ይራዘማል አስፈላጊ ከሆንክ ለዛ ቦታ ስለዚህ አሁን አንተ እንዳልከው አድዋ ያንን ድል አብስረው ለጃነወይ ጃነወይ ደግሞ ሰራዊታቸውን ቀስ በቀስ ወደ ዘመናዊነት እየለወጡ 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 መጥተው በ53 የደረገው መፈንቀለ መንግስትም ከሽፎ ቀጥለውበት በአስተዳደራቸው መጨረሻ ላይ እንግዲህ በትምህርት ቤት በምን በተነሳው ሁኔታ ወታደራዊ መንግስት ደግሞ ሲመጣ የጃኖን ሠራዊት አልበተነም እኮ አንዱንም አልነካም በህግ ሊጠየቁ የሚገባቸው ሚኒስቴሮች አሬስ ተደረጉ ከዛም በኋላ እንግዲህ እንደ መንግስት ሀገሪቱን የሚመራው ሀይል እነሱን በህግ የማጣራት በህግ አክሽን የመውሰድ የእሱ ሆኖ ወታደሩ አቀባበል ግን የጃኖሆይ ወታደር ነው ዞርበል አናቅህም ብሎ አልበተነም እንዳለ ነው የተቀበለው እንዳለ ከነ መሪዎቹ ጭምር ጭምር እንዳለ የተቀበለው ከዛም በኋላ በዛ ላይ እያጠናከረ በመሄድ ላይ እያለ የሶማሊያ ጦርነት በድንገተኛነት ለምን ትራንዚሽን ፔሪድ ስለሆነ የሽግር ወቅት ስለሆነ አሁን ኢትዮጵያን ማግኘት የምንችለው በሚል ተልካሻ አስተሳሰብ ዚያድ ባሬ ተነስቶ ወረራውን እስካደረገበት ጊዜ ድረስ በነበረው የሀይል ሥላሴ ሰራዊት እርሾ ላይ ነው የቀጠለው ፕሬዚደንት መንግስቱ ይለማርያም የማናቸው እያነ አይደሉም እንዲ ናማና ምዶም እንደ ተፈሪ በንቲ ሁሉም እኮ እያነ ናቸው ከመተዋዎች ውስጥም ጠቅላላ የጃኖች ናቸው መተዋያ ውስጥ እኮ ምንም አዲስ ወታደር እኮ የለም ከየክፍሉ ተመራርጠው የመጡ ናቸው የማን የጃኖ ሰራዊቶች ናቸው እዛ ላይ እዛ እርሾ ላይ ነው እንግዲህ አንተ ሰራዊትን አራት ክፍለ ጦር ነው የነበረው ያን ክፍለ ጦር እያጠነቀርክ ሚሊሻ ማሰልጥነ 300 ሺህ ምን እያል እያሰፋ መጣህ እንጂ በጃኖ ጊዜ የነበረውን አራት ክፍለ ጦር ይዘን ነው ከሶማሊያ ጋር ወደ ውጊያ ይገባ ነው እንደዚ ቅብብሎሹ አለ እንዲህ ባለ ዱላ ቅብብሎሽ መጥቶ 83 ላይ ግን ህዋ ሲመጣ ዱላውን ነጠቀ ወታደር ሉዓላዊነትን ከማስጠበቅ ድንበርን ከማስጠበቅ ከፈጣሪ በታች እኔ ያለሁኝ ወተግባ ተኝተ ንቃ ብሎ በሚልበት ሁኔታ ላይ ወታደሩ እንደዛ ይጠበቃል ግን ሲበተን ራበው ውሃም እንዲጠማው ተደረገ መለዮን ገልብጦም እንዲለምን ተደረገ ምናልባት እጁ ላይ ደግሞ መሳሪያ ነበር ብዙዎች ጨዋ ወታደር መሆኑን ይናገራሉ እዚህ ላይ እርስ ምን ይላሉ በመጀመሪያ ደረጃ ወታደራዊ ዲሲፕሊን የሚባል ነገር አለ ወታደራዊ ዲሲፕሊን ማለት በማሰልጠኛ ማዕከል ውስጥ ሀሁ ብለህ የምትማረው እንደ ቄስ ትምህርት ቤት የምትማረው ህገ ደንብ ነው ይሄን ህገ ደንብ ነው አከብራለው ብለ ስትመረቅ ሰንደቅ አላማ ንዘ ክስመ ፕሮሚስ የምትገባው ለዚህ ነው እኛ ኤቲክስ ያለው ነው የምንለው እኮ ያን ሁሉ መሳሪያ ሸክሞ ውሃ መለመን አመጣው ያን ሁሉ መሳሪያ ሸክሞ ባንክን አይዘርፍም እንዴ ባንክ የማን ነው የህዝብ ሂድ ዝመትልኝ አገሬን ጠብቅልኝ ያለን ህዝብ ባንክ ነው ምዝደርፈው ደግነ እንጀራ አብላኝ የምትለው ሂድ ተዋጋሊ ለአገሬ አገሬን ጠብቅ ብሎ የላከን ቤተሰብ ነው ወታደራዊ ሳይንሱም ይህን አይልም አይፈቅድም አይፈቅድም በመሰረቱ እንዳልኩ መነሻ ላይ እንደነገርኩ ህወት የቅብሎች ዱላውን ሰብሮ ቢጥለው እንዳይደንቅህ ይሄ ለኢትዮጵያ የመቶ ዓመት የቤት ስራ ሰጣለሁ ካለው አንዱ ነው አንዱ የመጀመሪያው ክልል ነው ከክልል ቀጥሎ ሰራዊቱ መበተን ነው ለምን በክልል ሲያዋቅር በጃ ጊዜ ጠቅላይ ግዛት ነው በደር ጊዜ ክፍለ ሀገር ነው ድንበር ክልል የሚባል ነገር የለም ይሄን ሰራዊቱ ዝም ብሎ ስለማይቀበል ሰራዊቱን መጀመሪያ ማጥፋት ከአስከፈ ሰራዊቱ ጠፋ ማለት መሳሪያውም ጠፋ ቅድም እንዳልከው እሱ ወደ ልመና ወደ ልመና የሚሄድበት እኮ ምክንያት አልነበረም እኮ ብድግ ብሎ ጫካ ቢገባስ ከራሱ ከህዋት ላይ መሳሪያ መንጠቅ አይችልም ነበር የተማረ ሰራዊት እኮ ነው የሰልጥነ ስፓርታ አለ አየር ወለድ አለ ኮማንዶ አለ እኮ ግን መሳሪያ ንጥቀ ጫካ ገብተ ለማን ለማን እሱን ስትፈልግ እሱ እዚ ያለውን ይጨፈጭፋል እሱ ላይ እንዳደጋ ስተደርስ እሱ አንተን አይደለም ሌላውን ለማስቆጣት ሌላውን ይጨፈጭፋል ዜብረት ላይ እነሱ ያመጡብን ችግር ነው እንዲባል ያደርጋል እንደነዚህ አይነት ጉዳዮች አስሮ ስለያዙ ሰራዊቱን እግዚአብሔር መንገዱ እስኪያሳየኝ ድረስ እና እውነታውን እስኪያሳየኝ ድረስ በህዝቤ ላይ አልሸፍትም በህወት ላይ በህዝቤ ላይ አልሸፍትም ነው እንጂ ያ ክፍለ ሀገር የገባው ገጠር የገባው እርሻ የገባው አዲስ አበባ ስለምን የነበረው ጫካ ገባ አይችልም እንዴ ብሸፍት አይችልም እንደ ነገር ግን ዓላማውና ስርዓቱ የመጣበት ወታደራዊ ሳይንሱ ይህን ያፈቅ ጫካ ማንን ማንን ነው ከተማ ገብተ አንድ ነገር ፈጥመ ብትመለስ ከተማ ውስጥ ያለ ይመታል ይህን ግምት ውስጥ በማስገባት የሰራዊት ህዝቡን አብላኛ አጠጣኝ ብሎ የለመነው ጫካ ገብቶ በጉልበቱ መብላት መጣ ሽፍታም አንድ ግለሰብ ሽፍታ እኮ ጫካ ገብቶ ያርበደብር የለም እንኳን ይሄ ሁሉ ስራ የተቀርጦ ለወለዳቸውም ልጆችም አልሆነም እኮ ልጆቹ ድንበር ማስወጣት ማሰደድ እንዲሰደዱና ለተሻለ ነገር እንዲሆኑለት ማድረግ ይችል ነበር ያንንም አልተጠቀምም ለህዝብ መታመን ማለት ራስንን ቤተሰብን መጉዳት ነው አዎ ውትድር ማመንና ማወቅ ያለብህ መጀመሪያ ለሀገሬና ለህዝቤ መስዋዕት እሆናለሁ ነው እንጂ ለቤተሰቤ መስዋዕት ሆናለሁ ብላ ያለ የምትገባው በመጀመሪያ ደረጃ ሁለት ቤተሰብና ልጆች ሰከንደሪ ናቸው አንተ ውጊያ ላይ እያለ እኮ ብትሰዋ መንግስት አለብል አምነህ ነው ለቤተሰብ አደራ ሰተህ ነው ለህዝቡ የምትሰዋው በሕይወት ካለ ደግሞ ልጆችን እንደ ማንኛውም ኢትዮጵያዊ ታስተምራለህ እንደ ማንኛውም ኢትዮጵያዊ ታበላለህ ታጠጣለህ የእኔ ልጅ ከማን ይበልጣልና ነው እኔ ባለው በቀጠና በዚህ በክሉጣብ የወደ ውጭ ይሄ እኮ ህጉም ስርዓቱም አይፈቅድልህም አንዳንድ ስግብግብ አመራር ላይ ነበሩ ሊያደርጉት ይችላሉ ሮንግ እኔ በዚህ አላምንም እንደ ከፍተኛ መኮንን አላምንም አላምንም ለምን መጀመሪያ ስቀጠር ፕሮሚስ የገባሁት ለሀገሬና ለህዝቤ ብዬ ነው ከዚያም ባላ ቤተሰብ በመሰረት ደግሞ ከሀገሬ ከህዝቤ ቀጥሎ ቤተሰቤ ነው ስለዚህ መጀመሪያ ሁልጊዜ ብታስቀድመው ሀገርና ህዝብ መለስ ብለን የሰራዊቱን ታሪክ ስናይ በተለይ በናት ሀገር ትወራለች ና ድረስላት ብለው በወቅቱ ጥሪ ያደረጉት የቀድሞ የኢትዮጵያ መንግስት ፕሬዚደንት ጓድ ፕሬዚደንት መንግስቱ ኃይለማርያም ጥሪ ባደረጉ ጊዜ ወደ ሺህ የሚጠጋ ሰው ኢትዮጵያ ተነካች የሚለውን ብቻ ሰምቶ ብሄር ሃይማኖት ቋንቋ ዘር ሳይለየው ታጠቅ ጦር ሜዳ ማሰልጠኛ ከተመ ከዛ የሚሊሻ ስልጠና ሰልጥኖ ሄደ በድልም ተመለሰ ዳግማ የካራ ማራን በሚል የዚያድባሬን ጦር አስለቅቆ እስከ አዋሽ ደስ ነው ድንበሬ ብሎ ነበር ግን ሀሳቡን እንዳይሳካ አምክኖ መለሰ ከነዛ ሰዎች ከነዛ ዘማቾች ውስጥ በጣም ብዙ ታሪክ ያላቸው ሰዎች ይጠቀሳሉ በቅርቡ እንኳን በሞት ያጣ ነው ሻለቃ ባሻ ሊበርኬ የጀግና ሜዲያ ሽልማቱን ሰራዊት ብቻ አደለም የተበተነውን ለማለት ፈልጌ ነው በ83 የተሰጠውን ሽልማት ተነጥቆ በወለጋ አካባቢ ጋር ውጊያ ተሳትፈሃል በሚል እስር ቤት ገብቶ እንደገና ደግሞ የሚበላውም ተከልክሎ መጠለያ ማቶ ያ ቀደም ሲል በግንባር ትከሻው ይሸከምበት የነበረው የጦር መሳሪያ ገና የደደረው ሳይለቅ መልሶ ብሎኬት ለመሸከም የተገደደበት የቀን ስራ ለመስራት የተገደደበትን አጋጣሚ ስናስታውስ ኢትዮጵያ ለልጆቿ እንደዚህ ነው የምትከፍለው ብሎ ያስባሉ አይደለም ኢትዮጵያ ሳቶ ጊዜ ሰጥቷቸው ወንበር ላይ የወጡ ሰዎች የፈጠሉት ችግር እንጂ ኢትዮጵያ ለፈጠረቻቸው ልጆቿ ሳይሆን ለዓለም ትበቃለች ስልጣን ላይ የወጡት ጅቦች ሆዳሞች ግን ይህን ሰራዊት አምኖ መቀበልና የዱላ ቅብ ማለት ህወሀትን ማፍረስ ነው ይሄ ሰራዊት ህወሀቱን የማፍረሱ ዓላማም የለው አገሩ ኢትዮጵያ እንዳትፈርስ ብቻ ነው አላማው ጥበቃው እነሱ ግን ያን ስለማይፈልጉ ኢትዮጵያ ያበቀለቻቸውን ጀግኖች ካድዋ ጀምሮ በምስራቅም በምዕራብም በሰሜንም ያፈራቻቸውን ጀግኖች ታሪክ ተድበስብሶ እንዲቀርና እንዲጠፋ እነሱ ኮ ባንድ ወቅት የሶማሊያ ጦርነት ህጋቢ ነው ብለዋል ሚናም ነበራቸው አልነበረ ስለዚህ ይሄን ያሉ ሰዎች ዛሬ እንዴት አድርገው ነው የአሊ በርኬን ጀድንነት የሚቀበሉት እንዴት አድርገው ነው የመቶ አለቃ እንትናን የሚቀበሉት እንዴት አድርጎ ነው የሌሎች ጀግኖችስ ይሄ እኮ ነው ሙዚየም ታሪክ አለም አትቀመጥ ማለት ጀግንነት የፈጸመውን ልጅህን ሳታስከብርና ሳታስረዳ

እዚህ መጥቶ ብሎኬት እንትማለት ተቋላ ነው መሞከር ያ ሁሉ አልሆነለትም እንደገና የተሸካሚዎች ማህበሮች መግባት አንድ የኢትዮጵያ ጀግና የላቀ ጦር ሜዳ ጀግና ሜዳሊያ የተሸለመ ኢትዮጵያዊ በክብር እኮ የክብር ቦታ የሚሰጠው ነው ሰልፍ ሲኖር ጥሪ ሲኖር የመጀመሪያ ወንበር ነበረ ወንበር የክብር ወንበር መንገድ ይሄ ለሱ ብቻ የሚሰጥ ወንበር ሳይሆን ነገ ከነጎዳ በሱ መልክ የሚመጡ ሁሉ እዛ ቦታ ላይ ወንበር የሚደረደርላቸው ኃይሎች ነበሩ ምሳሌ መሆን የሚችል ልጅ ነበር ይ ልጅ አልተጠቀሙበትም አለማወቅ ሳይሆን እያወቁ ታሪክን ምን ለማድረግ ለማጥፋት ለመደምሰስ ከምድረገጽ አምድ ለማድረግ የተፈለገ አካሄድ ነው እንጂ የዱላ ቅብብሎሹ ባይሰበርና በህግ አግባብ ቢቀበሉት ኖሮ የናአሊበርኬዝናም ተሰብሮ እንደዚህ ሜዳ ላይ ወድቆ አብር እስከገባ ድረስ በችግር ባልማቀቀ ነበር ሻለቃ መቸም ወታደር ሐሞተብ ኮስታራም ነው የመጣውን ችግር ይጋፈጣል ና በተለይ በኢትዮጵያ ሲመጣበት ምን እንኳን ቢደክም የሚሆነውን ለማየት ችያለሁ እድለኛ ነኝ ከዚህም ትውልድም የቀድሞውንም የኢትዮጵያ ወታደሮችን የማየት እድል ነበረኝና ና ሰባት አመታት በመከራ በረሃብ ልጆች ተበትነው እንደ ሰው ልጅን ለማሳደግ አቅም ጠፍቶ የብዙዎቹ በር ተዘግቶ ያ ጀግና ጀግንነቱ ሳይሆን መከራው በስቶ ሲጎሳቆል ተስተውሏል ግን ለኢትዮጵያ በከፈለው ዋጋ ደግሞ ይጽናና ነበር ይህንም ለመታዘብች ያለው ግን ከዛ በኋላ እንደ ሰው የሚቆጥር መንግስት አመጣ ወታደር ነህ ከሁሉም በፊት ሰው ነህ ቀጥሮ ደግሞ ወታደር ነህ ብሎ እውቅና የሚሰጥ ያንን ጊዜ ያንን ሁኔታ ሲሰሙ እርስም ጓደኞቸው ምንድ ነበር የተሰማችሁ እንግዲህ በመጀመሪያ ደረጃ ጠቅላይ ሚኒስትር አብይን መንግስት እናመሰግናለን እነቱን ለመናገር ይሄ ሰራዊት በህጋዊ መንገድ ተደራጅቶ እራሱን አሰባስቦ ስራ ፈጥሮ እንዲኖር መፈቀዱ በራሱ አንድ ምዕራፍ ነው ለኛ የተበተነ ማንነቱን ያጣን ለሀገሩ የደማ የቆሰለ አገር የለህም የተባለን ሰራዊት አገር አለህ ብሎ እውቅና መስጠት ማለት ለእኛ ትልቅ ነገር ነው ከዛም በኋላ እንግዲህ ይህን ሰራዊት ከወደቀበት ቀና ለማድረግ እኔ ሁለቴ ከምበላ አንዴ ልሱ በላ በሚል መሪ ሀሳብ ቡድን ተፈጥሮ ተዘጋጅቶ ከዛም በኋላ ይህን ሰራዊት ማደራጀት ተጀመረ ኢየሰራዊት በህጋይ መንገድ ተደራጅተ እስከታችኛው ክፍለ ሀገር ወርዶ ሁሉም ጋር ሀሳቡ ደርሶ የእሱ ጥያቄ ደግሞ እስከ 17 ነጥብ የሚደርሱ ጥያቄዎችን ይዘን እነዚህን ጥያቄዎች ደግሞ ለመጠየቅ ወቅት ጊዜ ስለሚያስፈልግ በመጀመሪያ ደረጃ የማደራጀት ቢሮውን የማቋቋም ቢሮውን የማጠናከር ስራ ተሰራ ለዚህ ነው ጠቅላይ ሚኒስትር አብይ መንግስት የምናመሰግነው እውቅና በማግኘታችን ወታደሩማ ልመና መጋለጥ ብቻ ሳይሆን ቢያመውም ሀኪም እንዳያየው ወደፊትም ልጆቹንም አስተምሮ እንዳይጦርም ጡረት አከልክሎት የሆነበትን ሁኔታ ይታወቃል ግን አንተ የኢትዮጵያ ወታደር ነህ ብሎ ደግሞ እውቅና ማግኘት ከነዚ 27 ዓመታት ጨለማ ዘመኖች አሁነ የኢትዮጵያ ዩቱብ ሆታደር ብሎ እውቅና ማግኘቱ በራሱ የፈጠረው ስሜት አለው የብዬ ዱላ ምን ለማስቀጠል ምክንያት ሆኖ አለ በደንብ አለ አንደኛ እኛ ቅድም እንዳልኩ በኢትዮጵያዊነታችን በህዝብና በሀገር ላይ ያላኮረፍ ነው ለዚህ ማስረጃችን ደግሞ ህዋሃት ድንገተኛ ወረራ በፈጸመበት ወቅት ከመንግስታችን ጎን ቁመናል በአቅም እስከ 20 ብር በጥሬው በግንባር እስከ ህይወት በማሰልጠኛ እስከ 877 ሰልተን ሰተን ተሳስፈንበታል ይሄ የሚያሳይ አንዱ የዱላ ቅብብሎሹ በዚህ መልክ መቀጠል አለበት የተሰበረው የዱላ ቅብብሎሽ ተጠግኖ በዚህ መልክ መቀጠል አለበት የሚለውን ለማሳየትና የቀድሞ የኢትዮጵያ ሰራዊት በአገርና በህዝብ ላይ የማያኮርፍ መሆኑን ለህዝቡም ለማስጨበጥ ለማሳወቅ ነው እንደ ወታደር ብዙ ፔን አለን በ30 ዓመት ውስጥ ጥረቱ የግል ገንዘቤ ነው ከደሞዜ ላይ እየተቀነሰ እየተቀመጠልኝ የግል ገንዘቤ ነው የግል ገንዘቤን በአዋጅ በምክር ቤት ሊያስወስንብን አይችልም ነበር ህወት ግን ወንበሩ በሙሉ የሱ ስለሆነ ተወሰነብን ህክምና የአንዳንዳችን ከደሞዛችን ሁለት ሁለት ብር አዋተን ያሰራነው ሆስፒታል ነው ልንከለከል አይገባም ከበረሃ የመጣም ታክሞበታል በነፃ ይህን በህጋዊ መንገድ ከ17 ነጥቦቹ ውስጥ ሶስቱን አስቀድመን እስከ መከላከያ ሚኒስትር ድረስ ቀርበን አንደኛ ጡረታ የግል ገንዘባችን ነው ለሰራዊቱ ሊፈቀድለት ይገባል ብለን እስከ ምክር ቤት ድረስ አቤት ብለናል አዋጁ እንዲነሳለን ሁለተኛ ህክምና በአዋጅ ያልተከለከልንበት ጉዳይ ስለሆነ ይሄ ሰራዊት አዋቶ ባሰራ ሆስፒታል በአድ መሆን ስላለ የለበት ሊታከም ይገባል ሶስተኛ በወቅቱ የነበረው የውሃት መንግስት የቀድሞ ሰራዊትን ማቋቋም በሚል መርህ ከውጭ አምባሳደሮች ከውጭ መንግስታት በሚሊዮን የሚቆጠል ዶላር በእኛ ስም ገብተዋል ይሄ ገንዘብ ለእኛ አልደረሰንምና የት ነው ይሰጠን ከሀሳም ሊከፈለን ይገባል የሚል ሶስት መሰረታዊ ጥያቄዎች ነው መቼ አገር ሰላም ከሆነ በኋላ ለምን አገር ስለሚቀድም ማለት ነው ለእነዚህ ጥያቄዎች ስቲል የተሰጠን አጥጋቢ መልስ የለም የለም በችግር ጊዜ እንፈለጋለን በመብት ጊዜ ግን የለም ይሄ ነው አንዱ ሌላው ደግሞ የሚያቆስልን በዚህ በኩል እውቅና የተሰጠ በዚህ በኩል ደግሞ የወል ስጋ ቢላ የለም አይነት ስሜት ነው ማየውን ያው ምናልባት ከያሰብኩት ካዘጋጀውት አጀንዳ እንዳያስወጣን እንጂ የዚህ ምላሽ አለማግኘት የራሱ ችግሮች ያሉት ይመስለኛል አሁን ለምሳሌ እርስ በስራ አስኪያጅነት የሚመሩት የኢትዮጵያ የቀድሞ ሰራዊት የድጋፍና የልማት ማህበር አንዱ ማህበር ነው የቀድሞ ኢትዮጵያ ሰራዊት አባላት በርካታ ማህበራት ደግሞ አሉ መታወቂያ ሁን በአሁን በቅርብ የሰማሁት ህክምና ሊሰጥህ ነው እና ተብሎ ከተለያዩ ክፍላት ሀገር ተለያዩ አካባቢዎች ክልሎች የቀድሞ ሰራዊት በመሆኑ ህክምና ተከልክሎ በመቆየቱ ህክምና አገኘው ብሎ መጥቶ 450 ብር መታወቂያ አውጣ ተብሎ መታወቂያ ዲዝ በቃ እንደውልልሃልን ሄድ ተብሎ እንደዚህ ሆኜ እቺ ስጋ ውስጥ የገባች አጥንት ነበረች እሷ ጥየት ነበረች ተውጣልኛለ ስብ የጓጉቼ እንደዚህ ሆኜ ተመለስኩ ያለ አቤቱ አቅራቢ መጥቶ ነበር ባለፈው ብዙ ነው ማህበራቱ የማህበራቱ የግል ጥቅም አስቀዳሚዎች ናቸው ማህበራቱ በእውነት በገቡት ቃል ትናንትና ውትድርና ላይ ሰንደቅ ዓላማውን ስመው ቃል መሀል ላ እንደገቡት አሁንም ማህበራቱን ሲያቋቁሙ በገቡት ቃል መሰረት እየሰሩ ይሄ ነገር ችግር የፈጠረበት ይመስለኛል በመንግስት አካባቢ ለምን የተወሰነ ርቀት ደሴጃሉ ለምድ ይሄ ነገር ያልሆነው በሚል ስለዚህ እሱን በጣም መመርመር ተሰባስቦ እኔ ባለኝ መረጃም የኢትዮጵያ ወታደር አንድ ቋንቋ ሲናገር ነው ማቀው ኢትዮጵያዊነትና ኢትዮጵያዊነትም ብቻ አሁን ግን ምናልባት እነዛ ያለፉት 27 ዓመታቶች ሰው ነውና በሰውኛ እሱም የተበረዘ ነገር አጋጥሞት ሊሆን ይችላል ወታደሩ ጋር ይሄ አንድ የመሆን ችግር አለ የሚባል ነገር አለ ጊዜ ጠብቆ ጊዜ የሚፈታ ጉዳይ ይሆናል ግን ለትውልድ እንድናስተምር አሁን ከእርስ ንግግር የተረዳሁት ምን ቢርበን ምን ቢጠማን በኢትዮጵያ ጉዳይ አንጨክንም መልሶ እኛን የበተንን ሀይል መልሶ ኢትዮጵያን ሊያፈርስ ሲነሳ አታፈርስ ኢትዮጵያን ብለን ህይወታችን ዋጋ ቤዛ አርገናል ይሄ አንድ ለትውልዱ ማስተማሪያ ነው እግረ መንገዱን ሰብሮት የነበረው የዱላ ቀበብሎች ታሪክ መልሶ መጠገን መቻሉ እና ኢትዮጵያ ወታደሮች የመጣ መንግስት የማይበትናቸው መሆኑን ያሳዩ ሁለተኛው ነው ይሄ ለትውልዱም የሚጠቅም ነገር ነው አሁን ወደፊት በሚከበረው የመከላከያ ቀን ላይም የኢትዮጵያ ወታደሮች አሁን ካለውም የመከላከያ ሰራዊት አባላት እኮ በዚህ ሰሞን የቀድሞ የሚባል እኮ ይኖራል ጡረታ ወጥቶ የቀድሞ ማለት ከምንም ጋር የማይያዝ ኢትዮጵያን በቀደመ ህይወቱ ያገለገለ ማለት ነው በስራ ላይ ሆኖ ያገለገለ ማለት ነው አደለም ስለዚህ አሁን ያሉትም መኮንኖች ወታደሮች ከመሰረታዊ ወታደር ጀምሮ እስከላይ ድረስ ያሉት ጡረታ ቢወጡ በጤና መታወክ ምክንያት ቢገለሉ የቀድሞ የኢትዮጵያ ሰራዊት አባል ናቸው ይህንን እስኪ አሁን ለትውልድ እንዲነግሩልኝ እንዲያስተምሩልኝ የምፈልገው የቀድሞ የሚለው እኔ ባልኩት አግባብ ትክክል ከሆነ ማብራሪያ ይስጡበት ተጨማሪ አልብዛም ሌላም ትርጓቤም ካለው ከወደቀ ከተጣለ ጋር እንዳያይዙብኝ ስለፈለግኩ ነው ወጣቶቹ ምንድ ነው ኢዮቢያንት እንዳነሳው በእርግጥ ወጣቱ እንዲገነዘብ ሊ ይፈልገው ቅድም አንተንስታል እኛውን ከተቋቋሚ አራት ዓመታችን ነው ማህበራችን ሌሎች የቀድሞ ስራች እንደ ኦሮሚያ የሚላለ ማንም ሰው በፈለገው መንገድ መደራጀት ይችላል የሰራዊቱን መብት እስካልነካ ድረስ የሰራዊቱ ውድቀት እስካላፋጠነ ድረስ የሰራዊቱን ካፈር ላይ ማንሳት እስካልከለከለ ድረስ እግዲኛ ጋሁን ለምሳሌ መታወቂያ ሰላሳ ብር ነው በህጋይ መንገድ ኔሳምፕሉ መታወቂያ ላሳይ ይችላለሁ አራት መቶ ምናምን ብር ግን እውነት ይህን ሰራዊት ለመርዳት ሰምተዋል በነገራችን ላይ አዎ አለን ማስረጃው ቢሮችን የማን እንደሆነ ማስረጃው ቁጭ ማተሞ ከነ ፊርማው አለን ግን ያ ለምን ይሆናል ብለን ጥያቄ ሁሉ አቅርበናል ማንም በፈለገው መንገድ ይደራጅ ግን ሰራዊቱን እንርዳና ና ንሳ ስንል መጨረሻ ላይ አንተ እንደሰማው ወደ እኛ ሲመጡ እኛ ኦፕን አረግ ለኦዲተሮች ፕሌስ ባካችሁ የውጭም የውስጥ ኦዲተር አየው ተብዳቤ ሰጠን ነጻ መሆኑ የምንፈልገው ያንን ነው እኛ ይህን ሰራዊት ለመጉዳት ገንዘብ ፍለጋ ሳይሆን በምንችለው አቅም ለመጥቀም ነው የምንሮጠው የመከላከያና የፖሊስ ሰራዊት የሚል ደግሞ በዚህ በኩል አለ ይሄ መንግስት ከፈቀደ ድረስ መደራጀት መብት ነው ግን ጥንቃቄ ይፈልጋል አራት መቶ ምናምን ብር ከክፍለ ሀገር መጥቶ ማትፈጽምለትን ጉዳይ ይፈጸምልሃል ብለ ይህን የሞተ ሰውማንከራተት እኛ ያኮ በህግ አግባብ ነገረናል ህክምናውን እየተከራከርን ነው ጡረታ በአዋጅ ስለተከለከለ በአዋጅ እስከሚነሳ ጠብቁ ተብለናል ብለን በግልጽ አስረድተናል አሁን እቺ ማታለያ ለዚህ ሰራዊት ያስፈልገዋል 30 ዓመት የታለለው አይበቃው የትላንትና ጉዳቱ ሳይበቃ 30 ዓመት የሞተው የወደቀው የተነሳው እንደገና በየግንባሩ ሬሳውን ተራምደን የመጣ ነው ደግሞ አይከረፋ ነው እነዚ ነው ምል ይሄ አዝናለሁ አንድ ከፍተኛ መኮን ነኝ ኔም እነዚህ እንግዲህ ከፍይህን የሚያሉ ከፍተኛ መኮንኖች አንዱ ለሶስቱ ኔጋ በሻለቃ ማዕረግ በነበረኝ ፖስት መኔስሮ የነበሩ ፍጡር አዛዦች ናቸው ኤኒዌይ እንደዚህ አይቱ ነገር ለሰራዊቱ አይበጀውም አይሆነውም አይሆነውም አንተ እኮ አምብሬላም ዘረጋው ብችል ሚቃወሚ የለም ግን ህገ ደንብ አውጥተ ህገ ደንቡን ተቋቋሙ ለሚባሉት ኃይሎች በትነት ተነጋግረውበት ተማምነውበት ይጠቅማል ለሰራዊቱ ሲሉ ነው እንደው ቢሆን ደስ አንተ ስላነሳሁ ነገሩ አደለም በዚህ መልክ ቢያደረጉት አምብሬላውን ቢቋቋም ግን ትናንትና ህጋወተ ዛሬ ናና አባሉን ማለት ህፃን የለም እኮ መስረት ሀሳቡ እንደው ወጣቱም እንዲያውቀው ነው ሌላ ወጣቱ ሲሬስ እንዲያውቅ የቀድሞ የኢትዮጵያ ሰራዊት ስንል አሁን ካለው መከላከያ ሰራዊት የተለየ ነው ማለት አይደለም ነገር ግን ቅድም አንተም እንዳልከው በጥሮታ ሲገለል በቦርድ ሲገለል ከሰራዊቱ በቃኝ ብሎ ሲወጣ ይሄ ሰው ምን ይባላለውን የቀድሞ የቀድሞ ሰራዊት ቤት ውስጥ ሲያገለግል የነበረ ዛሬ ግን ታየርድ ያደረገ ወይም የወጣ ማለት እንጂ ሌላ ትርጉም የለውም አሁን የቀድሞ ስራዊት የምንለው ቀደም ሲል በጃንዌ ጊዜ ያለ አለ በወታደራዊ መንግስት ጊዜ ያለ አለ አሁንም ጡረታ ወጥቶ ያለ አለ ይሄን ሁሉ ያካትታልኩ ቅድም አንተ እንዳልከው አሁን ያለው መከላከያ ሰራዊትም ጣፋንታ ይሄ ነው ታየርድ ሲያደረግ ወደኛ መጥቶ ይቀላቀላል የቀድሞ ስራዊት ይባላል ጀነራል መጠሪያችን ግን የኢትዮጵያ መከላከያ ሰራዊት ነው የቀድሞ የኢትዮጵያ ሰራዊት አባላትን በሚዘክር በሚያስታውስ ሁኔታ የመከላከያ ሚኒስቴር ዘንድሮ ለ 16 ተኛ ጊዜ የሰራዊት ቀድን ሲያከብር ምን ተሰማወት በሚለው ዙሪያ ላይ ነበር መነጋገር የፈለኩት ተሳክቶልኛል ብዬ አምናለሁ ቀኑን በተመለከተ የሚያስተላልፉት መልእክት አለ እንግዲህ ለመላው የኢትዮጵያ ሰራዊት እንኳን በአል ቀን በሰላም አደረሰ አደረሰን የዚህ መከላከያ ሰራዊት ቀን እንደዚህ በቀላሉ መታየት ያለበት ሳይሆን በደንብ በወታደራዊ ሴሬሞኒ በመሳሪያ በታገዘ አሰላለፍ ቢሆን የበለጠ የበለጠ ትኩረት ሊያገኝ ይችላል ፕላስ ቅድም እንዳልኩ አሁን ያለው መከላከያ ሰራዊት አለ የቀድሞ መከላከያ ሰራዊት አለ ሚሞሪውንችን ለማድረግ ቀድሞ ቀጥሎ አሁን ያለው ወጣት ቢያሳይ ማህበረሰባችን ይሄም አለ ለካ ነገ ሁኔታ ቢፈጠር ይሄም አለ ማናባቱ ይደፍረናል የሚል ስንል ልቦናው እንዲነሳሳ ታደርገዋለህ ይሄ የመከላከያ ቀን ከዚህ በበለጠ የዱላ ቅብብሎቹም መንግስት በወደቀ ቁጥር ብሎ የሚወደቅ ሳይሆን በቋሚነት የምንቀባበለው እንዲሆን መንግስት ትኩረት ሰጥቶ እንዲሰራበት አገራ ማለት ፈልጋለሁ አመሰግናለሁ ሻለቃ ታመነ የቀድሞ ኢትዮጵያ ሰራዊት አባል የሚከበረውን የሚከበሩን 116ኛውን የመከላከያ ሰራዊት ቀን ምክንያት በማድረግ ሀሳብ ለመለዋወጥ ትላንትናንም ለማሰብ ምክንያቱም በትውልድ ልኬት አሁን ያለው ወጣት ትውልድ ኢትዮጵያን የሚረከባት ኢትዮጵያን የሚያሻግራት ከትናንትናው መማር ያለበት ስለመሰለኝ ነው ትናንትናን በማሰብ ትናንትናን በመዘከር ዛሬን በማመስገን ነገን መሻገር የምንችለው ደግሞ ጀግናን ስንዘክር ነው ጀግናን መዘከር ጀግናን መፍጠር ነው በሚለውና ለነበረን ጊዜ ከልብ አመሰግናለሽ ያለቀ ታመን እኔም ተመልካቾቻችን የኢትዮጵያ ቀድሞ ሰራዊት አባል እና ከፍተኛ መኮንን እንዲሁም የቀድሞ የኢትዮጵያ ሰራዊት የድጋፍ የልማት ማህበርን በዋና ስራ አስኪያጅነት የሚመሩት ሻለቃ አባተ የዛሬ የዕለታዊ እንግዳ የነበሩ ምክንያታችን ደግሞ ዘንድሮ የሚከበረውን የ116ኛውን የመከላከያ ሰራዊት ቀንን ምክንያት በማድረግ የዱላ ቀበብሎሹ ምን ይመስላል ከመጣው ጋር የማይመጣ ከሄደው ጋር የማይሄድ የኢትዮጵያን ላይ ክብር አስከብሮ የኢትዮጵያን ቁመና መስሎ እና ሆኖ ያለን ሰራዊት ለማበርታትና ለማጀገን ምን መሰራት አለበት የሚለውንም በእግረ መንገድ ለመጠቆም ይቻል ይሆናል በሚል ነበር እንግዳ አድርጊያቸው የነበረው ከእንግዳይ ጋር የነበረኝ ቆይታ በዚህ አብቀቷል በሌላ ፕሮግራም ከሌላ እንግዳ ጋር እንገናኛለን እስከዛው ድረስ ጠና